ካብ መንገዲ እንዳባጉና ናብ ማይ ፀብሪ ዝወስድ ድልድል ኢና ንርከብ ኣብ ዝሓለፈ ሓይልታት ተስፋሕፋሕቲ ኣምሓራ ፍሉይ ሓይሊ ኣምሓራ ከምኡውን ሰራዊት ብልፅግና ነዚ ድልድል እዚ ሰይሮሞ ምስጋሮም ዝዝከርዩ ክብራት ተመልከትና አርሚ አንድ 103 ኮር ስዩም ክፍለ ሰራዊት በማድረ ማይ ጸብሪና ቦያ የአምባገነኑ ሰራዊት በሰፊው ምሽግ ሰርቶ በተለይም የተከዘ ድልድይን ሰብሮ ማለፍ አይችሉም ትግላቸውን መናስ ቀረዋለው ብሎ ሊዋጋ መሽጎ የነበረው ሰራዊት አከርካሪውን ሰብሮ የመጣበትን ቀን እንዲረግም እያደረገ ክፍለ ሰራዊት ነው። ከአግበ ጀምሮ እስከ ጭላ ጥላት ከፍተኛ ሽንፈትን ከተከናነበ በኋላ አንዳንድ የአምባገነኑ ሰራዊትና የተስፋፊው የአማራ ኃይል ተሰባስበው ለማጥቃት ሲሞክር በነበረው ኃይል ላይ የተሰራው አስገራሚ የማጥቃት ሂደት ስዩም ክፍለ ሰራዊት አዛዥ የሆኑት ታጋይ ወራሽ እንዲህ ይገልጹታል። አብ ሐጽር ጊዜ ካብ ዓድግራት ካብ ተንቤን ዓድግራት ከይና ካብ ዓድግራት አብ ሐጽር ሰዓት ክንኣት ስለዘለና በአጭር ጊዜ ከተንቤን ዓድግራት መግባት ስለነበረብን ከዚያም ተጉዘን ሽሬ ገባን። ምንም እረፍት አልነበረንም። መቼም ጠላቶች መጨረሻ ሽንፈታቸው እየተቃረበ ሲሄድ የማይሰሩት ነገር የለም። ያብዙ የህዝብና የሀገር ገንዘብ ፈሶበት የተገነባው ድልድይ ሰበሩት። ድልድዩን ከሰበርነው መሻገር አይችሉም የሚል ግምት ነበራቸው። ነገር ግን የራሳችን ፈጠራ በመጠቀም ተከዘ ድልድይ ተሻግረን አብዛኞቹን ሬጅመንቶቻችን አሻግረን ወደ መዘጋጀት ምዕራፍ በተለይም የሰው ኃይላችንን ማጠናከር የተማረኩት ትጥቆች እንዴት ታጋዮቻችን ሙሉ በሙሉ ሊጠቀሙባቸው እንደሚችሉ አጫጭር ስልጠናዎች እዛው ሆነን አካሄድን። የማጥቃት ትዕዛዝ ከተሰጠን በኋላ ሁሉም እቅድ ወጥቶበት ጥናት ተካሂዶበት ማን ኃይል ከፊታችን እንዳለ አጥንተን የበላይ አካል እቅዳችንን ካጸደቀው በኋላ የምናጠቃበት አቅጣጫ መርጠን ከእንባ ማድረ ጀምሮ እስከ ማይ ጸብሪ የመጀመሪያው ምዕራፍ ነበር። በነበረው የማጥቃት ዘመቻ የነበረው የጠላት ኃይል ሊቋቋሙ የሚችለው አልነበረም። በአጭር ጊዜ እየተከተልን የነበረው ኃይል ሙሉ ለሙሉ እንዲደመሰስ ተደረገ። የተበታተነ የተወሰነ ኃይልም ህዝቡ እንዲለቅመው ነው የተደረገው፣ ለቅሞታልም። አብ ሓፂር ጊዜ እግሪ እግሮም ብምስዓብ ተው ነበረ ሓይሊ ሙሉ ሙሉእ ክድምሰስ ተገይሩ ዝሃደመ ተበታቲኑ ኣብቲ ከባቢ እውን ህዝቡ ክቅርሞ እዩ ተገይሩ ቀሪሞ ድማ ጀግናው የስዩም ክፍለ ሰራዊት ማይ ጸብሪ ከገባ በኋላ ለቀጣዩ ምዕራፍ ከፍተኛ ዝግጅቶችን ሲያደርግ መቆየቱን የሚገልጹት ታጋይ ወራሽ ሰራዊቱ ከአመራሩ ጋር ተቀናጅቶ የጠላትን ኃይል ደምስሶ አሁንም ተአምራዊ ድል አስመዝግቦ እስከ ጨውበር የደረሰበትን ሂደት አክለው ይናገራሉ። ኣብ ማይ ጸብሪ ኣቲና ማይ ጸብሪ ትናይ ምድላዊ ምዕራፍና ኣብኡ ኮይና ንዝተወሰነ መዓልትታት ምስ ካልኦት ብጎና ዘለዎ ኣካላት እውን ክንመዓራረ ስለ ዝነበረ ንሱ እስካዕ ዝመላእ ናይ በዓልና ውሽጣዊ ምድላውና ገበርና ፀኒሕና ማይ ጸብሪ ከገባን በኋላ የመዘጋጃ ምዕራፋችን እዛው ለተወሰኑ ቀናቶች ተዘጋጅተን ስንጨርስ ትእዛዝ ተሰጠን። ቦያ ወንዝን መሻገር ግድ ሆነብን። መሻገሪያው እንዴት አንዲት ድልድይ ነች፣ የተቀረው በጎርፍ ሞልቷል። ድልድዩ ደግሞ በ200 ሜትር ውስጥ ሆኖ ጠላት አስሮታል። እዚች ቁርጠኝነት ትፈልጋለች። ከመጀመሪያውም እንዴት መሻገር እንዳለብን አቅደን ታጋዮቻችን እንዴት መሻገር እንዳለባቸው መጀመሪያ በድልድዩ እንዲሻገሩ፣ በጠላት ቶክስ የሚታሰር ከሆነ ግን በጎርፍም ቢሆን የተከፈለ መስዋዕትነት ተከፍሎ በጎርፍ ለመሻገር ሁለተኛ አማራጭ ይዘን በድልድዩ የተወሰነ ኃይላችንን አሻግረን በአጭር ጊዜ ምሽጉን ሰብሮ አለፈ። ከዚያ በኋላ ያለው ግን የግድ በጎርፉ እንዲሻገር ተደረገ። መስዋዕትነት ሳያጋጥም እርስ በርስ ተደጋግፎ ሁሉም አለፈ። ከቦያ ጀምሮ አደርቃ የነበረው የማጥቃት ዘመቻ ከአምስት ክፍለ ጦር በላይ የነበሩን ከሌሎች ክፍለ ጦሮች ጋር በማቀናጀት የተሳካ ስራ ተሰራ። ቦታው በተፈጥሮም ስለሚዋጋህ በነዛ ጠባብ ቦታዎች እንዴት ተኩስና እንቅስቃሴ ሊያዋህድ እንደሚገባው ታጋዮቻችንም አመራሩም ተቀናጅቶ ማይሊሓም አልፎ እስከ አደርቃይ ድልድይ አካባቢ ገስግሶ አመርቂ ስራ ተሰርቷል። የነበረው የጠላት ኃይል ግዙፍ ቢሆንም ሊቋቋመን አልቻለም። በሁሉም አቅጣጫ ስላጠቃ ነው ለራሱ እንዴት መትረፍ እንዳለበት የሚያስብ እንጂ ተመልሶ ለማጥቃት አልሞከረም። እኛ እስከ አደርቃይ ገብተን ከዚያ በኋላ ሌሎች ክፍሎች ተቀብለውን እስከ ጨውበር ድንበር ገስግሰን አመርቂ ድል ነው ያስመዘገብ ነው። ከአምስት ክፍለ ጦር ከፍተኛው ኃይሉ ነው የተደመሰሰው ገስግስና። ስለዚህ ዕውት ዝኾነ ስራሕቲ ኣብዚ ውሽጢ እዚ ልዕሊ ሓሙሽተ ክፍለ ጦር ዝነበረ ሓይሊ ትዛዓበየ ሓይሉ
افتخار نسبو توقيو جگناو يتقرأي سراويت يتقلاتن حيل إياد مساسا يتليايو يأمرا كلل أكابابيوچن يتقداتر تأمراويد لوچنم إياس مزقبه كنيال سكف جنبارنا نايت على حمود قلي لنا جد فيني. عسرة سنت ما كنا يزن متن رفوف ولا تاچن سنكر ولا تاچن يكرنا. لقي هاي لوم ما يثنوات لقي هاي لوم ما لوتات. عندت كوتي شوف كالش عفر لا يعيد دبكة تبي اللي فينا درجو يملو على سماه. عزي የኛ አማራ ለማስጨፍጨፍ ፕሮግራም አለው ዘን ፈጽሞም ኩፎርሲ ሁሉም ሚልካ ዘይት ግሙታም ኃይልታት ትህትዮም አቅሚ ሒዙ ወታደሩ አቅሚ ሒዙ ደኻ ኸዓብ ጣም ጎብዝና ጠንካራ ናቸው ትግራይ ወታደሮች Anas, I'm so funny.